እግዚአብሔር አምላክ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ወዳሰበልን ወዳቀደልን ወዳያዘልንና ወዳዘጋጀልን ክብር የሞላበት ህይወት እንድንገባ የሚያስችል ልምምድ እንደሆነ ያም ልምምድ ክርስቶስ ኢየሱስ ጋር አንድ የማድረግ እንደሆነ ተመልክተናል። የመጀመሪያው የመንፈስ ቅዱስ ልምምድ የመጀመሪያው ልምምድ ከክርስቶስ ጋር አንድ የማድረግ ወደ ክርስቶስ ኢየሱስ የማጥመቅ ልምምድ ነው። ከክርስቶስ ጋር ሲያጠምቀን ሞቱ ሞታችን፣ ትንሳኤው ትንሳያችን፣ ጽድቁ ጽድቃችን፣ በእንጨት ላይ እርግማን ሆኖ መሰቀሉ መሰቀላችን ይሆናል። በርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለን እና ይላል። የመጀመሪያው የመንፈስ ቅዱስ ባፕቲዝም ወይም ጥምቀት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሰርቶ በጨረሰው ሥራ አማካኝነት ወደ እግዚአብሔር ቤተሰብ የተቀላቀልንበት ወደ ሥላሴ አካል የገባንበት ጥምቀት ነው። በርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣን ሁሉ ራስ በሆነ በርሱ ሆናችሁ በርሱ ሆኜ በሉ እስኪ መቼ ነው በርሱ የሆንኩት? መንፈስ ቅዱስ ባጠመቀኝ ጊዜ። ደስ ብሏችኋል ዛሬ ጌታን ልታመልኩ ስለመጣችሁ? ይሄ ብቻ ነው ምስጋናችሁ ማለት ነው? ሃሌሉያ! ስሙ ይባረክ። ሃሌሉያ! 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 ስሙ ለዘላለም ይባረክ። ፋዘር እናመሰግናለን፣ ስምን ከፍ እናደርጋለን። ስለነበረን ድንቅ አምልኮ ጊዜ ሁሉ እናመሰግናለን። ስለሰማነው ምስክርነት እናመሰግናለን። በዚህ ሁኔታ ታስረው ያሉ አሁንም በኢየሱስ ስም ይፈቱ። ቀንበር በጌታ በኢየሱስ ስም ይሰበር። ታሪክ በኢየሱስ ስም ይቀየር። ቤቱን ሁሉ ጎብኝ። በቤታቸው ሆኖ በልጆቻቸው የሚያለቅሱ ወላጆች በጌታ በኢየሱስ ስም ያንተ ነጻ የማውጣት ኃይል ይገናኛቸው። በጌታ በኢየሱስ ስም የቃሉን ሰዓት ባርክልን። በኢየሱስ ስም አሜን። ተቀመጡ። ጌታ ይባርካችሁ። ጌታ ስሙ ይባረክ። በመጀመሪያው የአምልኮ ክፍለ ጊዜ የማለዳው አገልግሎት ላይ የመንፈስ ቅዱስ ልምምድ በሚል ተነጋግረናል። አሁንም የመንፈስ ቅዱስ ልምምድ ነው የምናየው። የመጀመሪያው የመንፈስ ቅዱስ ልምምድ ስንመለከት እግዚአብሔር አምላክ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ወዳሰበልን ወዳቀደልን ወዳያዘልንና ወዳዘጋጀልን ክብር የሞላበት ሕይወት እንድንገባ የሚያስችል ልምምድ እንደሆነ ያም ልምምድ ክርስቶስ ኢየሱስ ጋር አንድ የማድረግ እንደሆነ ተመልክተናል። ያልነበራችሁ ቪዲዮን ማየት ይኖርባችኋል። ማምለጥ የለበትም። በጣም አስፈላጊ ነው። የመጀመሪያው የመንፈስ ቅዱስ ልምምድ የመጀመሪያው ልምምድ ከክርስቶስ ጋር አንድ የማድረግ ወደ ክርስቶስ ኢየሱስ የማጥመቅ ልምምድ ነው። ከክርስቶስ ጋር ሲያጠምቀን ሞቱ ሞታችን፣ ትንሳኤው ትንሳያችን፣ ጽድቁ ጽድቃችን፣ በእንጨት ላይ እርግማን ሆኖ መሰቀሉ መሰቀላችን ይሆናል። ክብሩም ደግሞ ክብራችን ይሆናል። ስፍራው ስፍራችን ይሆናል። ፍጻሜው ፍጻሜያችን ይሆናል። ይሄን በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ጠቅሰን ተመልክተናል። መጽሐፍ ቅዱስ ሲነግረን በእርሱ ሥራ ሁላችን ወደ አብ መግባት አለን ይላል። እና ያው ማለዳ በተወሰነ ጥልቀት ወሳኝ የሆኑ ቃሎችን ስለተናገርኩ ወደዛ መመለስ የለብኝም። እናንተ ያን ተመልከቱት። ኤፌሶን ምዕራፍ 2 ቁጥር 17 እስከ 19 ስናነብ የማለዳውን ለማጠናከር ያህል ከ17 እስከ 19 ብናነብ ድንቅ ነገር ያሳየናል። የመጀመሪያው ከመንፈስ ቅዱስ ጋር ለምንድን ነው ዛሬ እሱን ማካፍላችሁ? ያው የመንፈስ ቅዱስን ቅባት ብዙ ተነጋግረናል እና አንዳንድ ሰዎች ምናልባት ግር ሊለን ይችላል። መንፈስ ቅዱስን በሁለት ነገር ስላየን የመጀመሪያ ሁለተኛ ብለን ስላየን ማለት ነው። ኤፌሶን ምዕራፍ 2 ላይ ቁጥር 17 እስከ 19 የእግዚአብሔርን ቃል አብረን እንመልከት። ኤፌሶን ምዕራፍ 2 ከ17 እስከ 19። ኤፌሶን መጽሐፍ ሙሉ አስደናቂ መጽሐፍ ነው።
ምንም በቃ ያንዳንዱ ነገር ብዙ መጽሐፍ የሚጻፍበት አይነት ነው። ግን አሁን ምናየው እቺን ክፍል ብቻ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ይሄ ሰላም ከእግዚአብሔር ጋርና ከሰው ጋር ነው። ሰላምን ቀርበው ለነበሩትም ሰላምን፣ የቀረቡ የሚባሉት አይሁዶች ናቸው። ርቃችሁ የሚባሉት ደግሞ እንደኛ አይነቶቹ አህዛቦች ናቸው። አብርሃም፣ ይስሐቅ፣ ያዕቆብ አባቶቻቸው ያልሆኑ እኔም እናንተም አባቶቻችን አይደሉም። ርቃችሁ ለነበራችሁ ከተስፋው ቃል ማለት ነው። ቀርበው ለነበሩት ለሁለቱም ሰላምን የምስራች ብሎ ሰበከ ይላል። የምስራች ብሎ ሰላምን ሰበከ። ሃርመኒን አንድነትን ማለት ነው። ሰበከ በእርሱ ሥራ ይላል። እዚህ ላይ በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል። የመጀመሪያው የመንፈስ ቅዱስ ባፕቲዝም ወይም ጥምቀት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሰርቶ በጨረሰው ሥራ አማካኝነት ወደ እግዚአብሔር ቤተሰብ የተቀላቀልንበት፣ ወደ ሥላሴ አካል የገባንበት ጥምቀት ነው። የመጀመሪያው የመንፈስ ቅዱስ ጥምቀት ማለዳ በተወሰነ ደረጃ አይተነዋል። የመጀመሪያው የመንፈስ ቅዱስ ጥምቀት ጌታ ኢየሱስ ክርስቶስ ስለ ኃጢአታችን በመስቀል ላይ እንደተሰቀለ እና እንደሞተ እኛን ለማጽደቅ ደግሞ በሦስተኛው ቀን ከሙታን እንደተነሳ በልባችን ስናምን ያመነውን በአፋችን ስንናገር ኢየሱስ ክርስቶስን ሕይወታችን አድርገን ዮሐንስ ወንጌል ምዕራፍ 1 በእርሱ ሕይወት ነበረች ሕይወትም የሰው ብርሃን ነበረች ይላል። እና ኢየሱስ ነው እውነተኛው ብርሃን፣ ኢየሱስ ነው እውነተኛው ሕይወት ብለን ወደ ሕይወታችን ኢየሱስን ስናስገባ ያን ጊዜ መንፈስ ቅዱስ በእኛ ሕይወት የሠራው ሥራ ወደ እግዚአብሔር ቤተሰብነት ጨምሮናል። የዛ የእግዚአብሔር ቤተሰብ አካል አድርጎናል። እግዚአብሔር ቤተሰባዊ አምላክ ነው። ለዛ ነው አብ ወልድ መንፈስ ቅዱስ የተባለው። በእግዚአብሔር ወይም ሥላሴ በምንለው አምላክ ውስጥ አባትነት አለ፣ ወንድምነት አለ፣ እናትነት አለ። ስለዚህ መንፈስ ቅዱስ መጀመሪያ ወደ ሕይወታችን ሲመጣ ኢየሱስን እንዳልኩት የግል አዳኛችን አድርገን ልንቀበል በቃሉ አማካኝነት ልንቀበል ስንወስን ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም ይላል። ኤፌሶን ምዕራፍ 5 ላይ ደግሞ የእግዚአብሔር ቃል ምን ይላል? ውሃ የተባለው ቃል እንደሆነ ይናገራል። በውሃ እንደሚደረግ በቃሉ አንጽቶ እንዲቀድሳት ይላል። ስለዚህ የእግዚአብሔር ቃል በመጽሐፍ ቅዱስ ውሃም ተብሏል። እና ከውሃና ከመንፈስ ቅዱስ ማለት ቃሉ ሲሰበክ ወደ እኛ የሚመጣ እምነት አለ፣ ከዛ ደግሞ መንፈስ ቅዱስ አለ። ስለዚህ በእግዚአብሔር ቃል አማካኝነት በመንፈስ ቅዱስ ኃይል ወደ ክርስቶስ ኢየሱስ ጨምሮናል። ጌታ ስሙ የተባረከ ይሁን። በዛን ጊዜ የሆነውን ነገር አጭር ነገር ልንገራችሁ፣ ሁለተኛውን እንድንረዳው። የመጀመሪያው የመንፈስ ቅዱስ ልምምድ ይዞልን የመጣው ነገር የጌታን የኢየሱስ ክርስቶስን ሕይወትና የጌታን የኢየሱስ ክርስቶስን ፕሬዘንስ ነው። የጌታን የኢየሱስ ክርስቶስን መገኘትና ሕይወት ይዞልን መጥቷል። ጌታ ኢየሱስ ክርስቶስ ከሙታን ተነስቶ ሕይወትን የሚሰጥ መንፈስ ሆኗል። ጌታ ስሙ የተባረከ ይሁን። ይሄን መጽሐፍ ቅዱስ እሱ ሕይወትን የሚሰጥ መንፈስ ነው ይላል። ስለዚህ ኢየሱስ ክርስቶስ ከሙታን በተነሳ ጊዜ ሁሉን በሁሉ የሚሞላ መንፈስ ሆኗል። መንፈስ ቅዱስ ሁሉን በሁሉ የሚሞላውን መንፈስ የሆነውን ኢየሱስ ክርስቶስን በእርሱ ውስጥ ያለውን ሕይወት ወደ እኛ ይዞልን መጥቷል። ጌታ ስሙ ይባረክ። ጸጋ ተሰጥቶናል ይላል አደለ? በጸጋ ላይ ጸጋ ምን ብሎናል ይላል? ተሰጥቶናል። እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና ይላል። ከሙላቱ ማለት ኢየሱስ ክርስቶስ ከተሞላበት ነገር፣ ኢየሱስ ክርስቶስ ከተሞላበት ነገር። ቆላሲስ ላይ ደግሞ ምን ይላል? በአካል የመለኮት ሙላት በሰውነት በእርሱ ተገልጦ ይኖራል ይላል። እግዚአብሔር አምላክ የመለኮት ሙላት ሁሉ እግዚአብሔር አብ ማለት ነው፣ በልጁ በወልድ ተገልጦ እንዲኖር በአካል ተገልጦ እንዲኖር ፈቅዷል። በክርስቶስ ኢየሱስ ደግሞ የመለኮት ሙላት አለ። ክብር ለጌታ ይሁን።
በማለዳው ጥቂት የተናገርኩት ነገር አለ። ቅድመ ዓለም ልደቱን ተናግሬያለሁ። ከቅድስት ድንግል ማርያም የተወለደበት ልደት የሰው ልጅ አድርጎታል። ከቅድመ ዓለም ደግሞ ከአብ የወጣበት መውጣት የእግዚአብሔር ልጅ አድርጎታል። ስለዚህ በቅድመ ዓለም ልደቱ ጊዜ ምንም የጎደለው ነገር የለም። የመለኮት ሙላት ሁሉ በሰውነት ተገልጦ በሱ ይኖር ነበር። ዛሬ መቼም ተማሩት ነገር በጣም ወሳኝ ነው። ጊዜ ስለሌለ ጥቅሶችን ሁሉ ያወጣው ስለማላነብ እናንተ ራሳችሁ ማስተዋሻ ይዛችሁ አንብቡ። በሰውነት ማለት በሰው በመሆን ማለት ሳይሆን መጀመሪያ አካላዊ ሚታይ ማለት ነው። ለፍጥረት ዓለሙ የሚገለጥበት ማለት ነው። በኋላ ሰው ሲሆን የለበሰው አካል አለ። ግን እሱን ማለት አይደለም። ቅድመ ዓለም ልደቱ ላይ የእግዚአብሔር ሙላት ሁሉ በሱ ነበር። በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ያ ቃል እግዚአብሔር ነበር። ሁሉ በርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም። ሕይወት በርሱ ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። ቆላሲስ ላይ ማለዳ ጠቅሼዋለሁ፣ ምዕራፍ 1 ቁጥር 15 ላይ ሁሉ በርሱ እንዴት እንደተፈጠረ ይናገራል። እና እዛ ላይ ሲጀምር እርሱ የማይታይ አምላክ ምሳሌ ነው ወይም መገለጫ። ምሳሌ የሚለው ለኛ አማርኛችን ጥሩ አማርኛ አይደለም። ምን ማለት ነው? መታያ ማለት ነው፣ መገለጫ ማለት ነው። እግዚአብሔር የማይታየው ማንም ሊቀርብ በማይችል ብርሃን ውስጥ የሚኖረው አባ አብ የሚባለው አምላክ፣ የሁሉ ነገር ምንጭ የሆነው አምላክ አሁንም ማንም በማይቀርበው ብርሃን ውስጥ ነው የሚኖረው። ያ አምላክ ለፍጥረተ ዓለሙ ራሱን የገለጠው መገለጫው አሁንኛ ወልድ በምንለው አማካኝነት ነው። እግዚአብሔር ስሙ የተባረከ ይሁን። ፍጥረተ ዓለሙንም ወደ መኖር ያመጣው በርሱ ነው። ፍጥረተ ዓለሙን ደግሞ የፈጠረበት ምክንያት ለሱ ነው ብለናል። ጌታ ስሙ ይባረክ። ስለዚህ ዓለም የተፈጠረው በርሱ ነው፣ የተፈጠረበት ምክንያት ደግሞ ለሱ ነው። ከዛ በኋላ ግን እግዚአብሔር እንደገና ለእርሱና በእርሱ ብቻ ሆኖ እንዲቀር ስላላሰብ ስላልፈለገ እርሱን የሚመስሉ ብዙ ወንድሞች ይኖሩት ዘንድ ወሰነ። ሮሜ ምዕራፍ 8 ቁጥር 28 ጀምሮ ማንበብ ትችላላችሁ፣ 29 ጀምሮ ማንበብ ትችላላችሁ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን እነሱን ጠራቸው ይላል። እግዚአብሔር ስሙ ይባረክ። ዓላማው ምንድነው? በድሮ አማርኛ አነጋገር ስትበትኑት ምንድነው? ልጁ ብዙ ወንድሞች ይኖሩት ዘንድ ስለፈለገ እግዚአብሔር አምላክ አስቀድሞ የሆኑ ፍጥረቶችን ወሰነ። የማን ወንድሞች የሚሆኑ? የልጁ ወንድሞች የሚሆኑ። ጌታ ስሙ ይባረክ። እነዚህ የልጁ ወንድሞች የሚሆኑት ደግሞ ወንድሞች እንዲሆኑ ማለትም ተካፋይ፣ ተጋሪ እንዲሆኑ። በማለዳው ዴፊኒሽን ጸጋ ማለት እግዚአብሔር ለልጁ ለኢየሱስ ክርስቶስ ያዘጋጀውንና የሆነለትን ነገር እኛ በክርስቶስ ኢየሱስ ሆነን መካፈል መቻል ነው ብያቸዋለሁ። ጌታ ስሙ ይባረክ። እግዚአብሔር ዓለማትን ፈጠረ፣ ለልጁ ፈጠረ። እግዚአብሔር ራሱ ለልጁ ራሱን አቬለብል አደረገ። ከዛ በኋላ ግን እኛን ደግሞ እንድንፈጠር ሲወስን በልጁ ውስጥ ሆነን ከልጁ ጋር ለልጁ የሆነውን እንድንጋራ እንድንካፈል ነው። ለዚህ ነው ልጁ የሌለው ምን የለውም ይላል? ሕይወት የለውም። ሕይወት የለውም። ልጁ የሌለው ሕይወትን እንደሰጠን ታውቃላችሁ ይላል። ያም ሕይወት በልጁ እንዳለ ታውቃላችሁ ይላል። አሁን እኛ የተቀበልነው ሕይወት በልጁ ያለ ሕይወት ነው። ወደፊት ደግሞ ሄደን እንወርሰዋለን የምንለው አገርና መንግሥት ለልጁ ለኢየሱስ ክርስቶስ የተሰጠ መንግሥት ነው። ለዛ ነው ወደ ፍቅሩ ልጅ መንግሥት አፈለሰን የሚለው ቆላሴስ ምዕራፍ 1 ቁጥር 13 ላይ። ያ መንግሥት የልጁ የኢየሱስ ክርስቶስ ነው። ለምን? በጣም የሚወደው ደስ የሚያሰኘው ልጁ ነው። ከእርሱ የወጣ አንድያ ልጁ ነው። አንድያ ነው የተባለው ማለት እኛ ከእርሱ አልወጣንም፣ ከእርሱ ነው የተቀበልነው። ኢየሱስ ግን ከእሱ ነው የወጣው። እኛ ከእሱ አልወጣንም፣ እኛ ከእሱ አልወጣንም። ጸጋ ግን ምን አደረገን? ከእርሱ ከወጣው ጋር አንድ አደረገን። እግዚአብሔር ስሙ የተባረከ ይሁን። ከእርሱ ከወጣው ጋር እድል ፋንታችን፣ እጣችን፣ መጨረሻችንን አንድ አደረገው። ክብር ለስሙ ይሁን። ስለዚህ መንፈስ ቅዱስ መጀመሪያ መንፈስ ቅዱስ በመጣ ጊዜ ዓለምን ስለ ኃጢአት፣ ስለ ጽድቅ ይፈርዳል ባለ ጊዜ ስለ ኃጢአት ወደ እግዚአብሔር ስለመሄድ ስለማታይ ነው። ስለ ጽድቅ ደግሞ እንደገና ተመልሼ ስለምመጣ ነው።
ስለዚህ መጥቶ እኛ ኃጢአተኞች እንደሆነን መድኃኒት እንደሚያስፈልገን ያ መድኃኒት ክርስቶስ እንደሆነ ለዓለም ሞኝነት የሆነውን ይሄን ነገር ለኛ እውነት አድርጎ መንፈስ ቅዱስ ወቅሶን መክሮን ገልጦልን ከጨረሰ በኋላ እሺ እንዳልከው ነው እኔ ኃጢአተኛ ነኝ መድኃኒት ያስፈልገኛል መድኃኒቱም የዛሬ 2000 ዓመት በእንጨት ላይ የተሰቀለው ደሙን ያፈሰሰው ስጋውን የቆረሰው ነፍሱን ለኔ በዛ አድርጎ ለመስጠት ነው ብለን ስናምንና ይሄ ህይወት ያስፈልገኛል እኔ ኃጢአተኛ ስለሆንኩ እኔ በኃጢአቴ ምክንያት ሞት ስለሆንኩ ይህ ሰው መንፈስ ቅዱስ አንተ የምትለው ሰው የኔ መድኃኒት ነው ብለን ወደ ህይወታችን ስንቀበል መንፈስ ቅዱስ በዛ ሰዓት ከውጭ ሆኖ ይወቅሰን የነበረው ይመክረን የነበረው ንስሐ እንድንገባ ልባችንን ይወቅስ የነበረው መንፈስ ቅዱስ እሺ ባልን ጊዜ ወደ አክሽን ይገባል ወደ እርምጃ ይገባል ጌታ ስሙ የተባረከ ይሁን ስሙ ለዘላለም ይባረክ በዛን ጊዜ እኛ የኢየሱስ ደም ከኃጢአት እንደሚያነጻን መገረፉ ለኛ እንደሆነ መቁሰሉም ለኛ እንደሆነ ሞቱም የኛ ሞት እንደሆነ ትንሳኤውም ህይወታችን እንደሆነ ሲነግረን ባመን ጊዜና ይሄን አምነን በተቀበልን ጊዜ መንፈስ ቅዱስ ወዲያውኑ ከኢየሱስ ክርስቶስ ጋር አንድ እንድንሆን ያጠምቀናል ወደ ማን ያጠምቀናል አልኩኝ ወደ ኢየሱስ ያጠምቀናል መጠመቅ ባፕቲዝም ማለት በድሮ ዘመን መግባት ማለት ነው ማለት ትልቅ በርሚል ሰዎች በግሪክ ስልጣኔ ዘመን ያደርጉና ልብሳቸውን ሊያቀልሙ ሲፈልጉ ቀለሙ እዛ ውስጥ ይሆናል ይፈላል ከዛ ሁሉም ልብስ ያው የሚሰራው ከነጭ ነገር ነው ከዛ የሚፈልጉት ለምሳሌ ፐርፕል ቢሆን ወይም ደግሞ ብሉ ቢሆን ወይ ቀይ ቢሆን እንደዛ አይነት ቀለሞች ይዘጋጁና በርሚል ውስጥ ቀለሙ አለ ልብሱ እዛ ውስጥ ገብቶ ይነከራል ከተነከረ በኋላ ሲወጣ ልብሱ የመጀመሪያውን ቀለም ሳይሆን ይዞ የሚወጣው አሁን የተነከረበትን ቀለም ይዞ ነው የሚወጣው ያ ባፕቲዞ ይባላል ያ ባፕቲዞ የሚለውን ቃል መጽሐፍ ቅዱስ ወሰደውና እኛ ለእኛ በእኛ ላይ ለሆነው ነገር መገለጫ ሆነ ጌታ ስሙ ይባረክ ስለዚህ የመጀመሪያው መንፈስ ቅዱስ ምንድነው ያደረገው ብትሉ ኢየሱስን ያለማመደን ማለት ወደ ኢየሱስ ክርስቶስ አጠመቀን ከርሱ ጋር ዩናይትድ ሆነን አንድ ሆነን ጌታ ስሙ የተባረከ ይሁን ሮሜ ምዕራፍ 6 ቁጥር 3 ጀምሮ ብታነቡ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቀን እኛ ሁላችን ከሞቱ ጋር እንተባበር ዘንድ ተጠምቀናል ይላል በዛ ጥምቀት ሞቱን በሚመስል ሞት አብረን ሞትን ማለት ነው ጌታ ስሙ ይባረክ ያ በመሆኑ ምክንያት መንፈስ ቅዱስ ደግሞ ከሞቱ ጋር እንዳደረገን ቅጣቱ ቅጣታችን እንዲሆን አደረገ ሞቱ ሞታችን እንዲሆን አደረገና ትንሳኤው ትንሳያችን ሆነ ህይወቱ ህይወታችን ሆነ ፍጻሜው ፍጻሜያችን ሆነ እርሱ አድርጎ በአብ ቀኝ ሲቀመጥ እኛም አብረን ከእርሱ ጋር በአብ ቀኝ ተቀመጥን ምክንያቱም we are baptized into Christ by the Holy Spirit በመንፈስ ቅዱስ አማካኝነት ወደ ክርስቶስ ተጠምቀናልና ጌታ ስሙ ይባረክ ስለዚህ አሁን we have a union ከእርሱ ጋር ህብረትና አንድነት አለ አሜን ነው አሜን ነው ወይ አሜን ነው ወይ ይሄን ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው ይላል ወደ ልጁ ወደ ኢየሱስ ክርስቶስ ህብረት እንግዲህ የእያንዳንዳችን ጥሪ ወደዚህ ህብረት ነው ማለት ነው ሞቱን በሚመስል ሞት እንድንተባበር ትንሳኤውን በሚመስል ትንሳኤ እንድንተባበር የህይወቱ ተካፋይ የጽድቁ ተካፋይ የእውነት ተካፋይ እንድንሆን የቅድስናው ተካፋይ እንድንሆንና እግዚአብሔር ያዘጋጀለት ነገር ተካፋይ እንድንሆን ጌታ ስሙ ይባረክ ይሁን ጥሪያችን ይሄ ነው ጌታ ስሙ ይባረክ መፈጠራችን ዓላማውም ይሄ ነው የተፈጠርነው ለዚህ ነው የተጠራነው ለዚህ ነው ክርስቶስ መጥቶ የሞተው ለዚህ ነው ስሙ ለዘላለም ይባረክ ይሁን በእግዚአብሔር አብ ዘንድ ከዘላለም ዘመናት በፊት የነበረው እቅዱ ይሄ ነው ስለዚህ መጥቶ በመስቀል ላይ የሞተበት ምክንያት ይሄ ነው ወገኖቼ ከክርስቶስ ኢየሱስ ጋር አብረን ወራሾች እንሆን ዘንድ ነው ጌታ ስሙ ይባረክ ስለዚህ የመጀመሪያው የመንፈስ ቅዱስ ባፕቲዝም የዘላለምን ህይወት ይዞልን መጣ የክርስቶስ መገኘት በልባችን ውስጥ እንዲሆን አደረገ ክርስቶስ በልባችን ውስጥ እንዲኖር ቆላሴስ ምዕራፍ 1 ቁጥር 21 ላይ እንደሚናገረው
ምስጢሩም የክብር ተስፋ ያለው ክርስቶስ በማን ውስጥ መሆኑ ነው ይላል። በእናንተ ውስጥ መሆኑ ነው ይላል። ስለዚህ የመጀመሪያው ባፕቲዝም ይዞልን የመጣው the presence of Christ ነው። የክርስቶስ presence በእኛ ውስጥ አለ። ሃሌሉያ። እስኪ በሉ የክርስቶስ ህልውና በእኔ ውስጥ ነው በሉ እስኪ። የክርስቶስ ህልውና በእኔ ውስጥ ድገሙት በደም። የክርስቶስ ህልውና በእኔ ውስጥ ነው። ስለዚህ የመጀመሪያው ባፕቲዝም is not about the Holy Spirit. የመንፈስ ቅዱስ ጉዳይ ሳይሆን የመጀመሪያው ባፕቲዝም የጌታ ኢየሱስ ክርስቶስ ጉዳይ ነው ማለት ነው። አሜን ነው? ግን ኢየሱስ ክርስቶስ በልባችን ውስጥ ፕሬዘንት ይሆነው ወይም የኢየሱስ ክርስቶስ የክራይስት ፕሬዘንስ በእኛ ልብ ውስጥ ያለው በመንፈስ ቅዱስ አማካኝነት ነው። በመንፈስ ቅዱስ አማካኝነት ነው ማደሪያው በእኛ ውስጥ ይሆነው። መንፈስ ቅዱስ መጀመሪያ የመንፈስ ቅዱስ ልምምድ የክራይስት ፕሬዘንስ ነው በእኛ ውስጥ። እስከ ህይወቱ ማለት ነው እስከ ኃይሉ ክርስቶስ በእኛ ውስጥ አድሯል። እስኪ በሉ እኔ ከክርስቶስ ጋር አንድ ሆን ዘንድ በመንፈስ ቅዱስ ተጠምቄያለሁ። አሁን ክርስቶስ በእኔ ይኖራል እኔም በክርስቶስ እኖራለሁ። የመጀመሪያው ባፕቲዝም እኔን በክርስቶስ ክርስቶስን በእኔ ያደረገ ነው ማለት ነው። ከክራይስት ጋር አንድ ያደረገ ከጌታ ጋር የሚተባበር ይላል አንደኛ ቆሮንቶስ ምዕራፍ 6 ላይ አንድ መንፈስ ነው ይላል። ስለዚህ ከጌታ ጋር አንድ መንፈስ ያደረገኝ የመጀመሪያው የመንፈስ ቅዱስ ወደኔ መምጣት ነው ማለት ነው። አሜን ነው። ይሄን ነው በመንፈስ ከመንፈስና ከውሃ ካልተወለደ በቀር የእግዚአብሔር ቃል መጥቶ ከነገርኳችሁ ቃል የተነሳ ንጹሃናችሁ ይላል። የእግዚአብሔር ቃል አንጽቶን በመንፈስ ቅዱስ በሆነው መታደስና መታጠብ አዳነን ይላል። ስለዚህ የመጀመሪያው ነገር በመንፈስ ቅዱስ መታደስ ነው መታጠብ ነው። ጌታ ስሙ ይባረክ። ከዛ አኖይንትድ መሆን ነው። ያ ቅባት የልጅነት ቅባት ነው የእግዚአብሔር ልጆች ያደረገን ቅባት። ጌታ ስሙ ይባረክ። ሁሉ ጊዜ ለዘላለም ከኛ ጋር የሚኖር ቅባት። አሜን ነው። አባ አባት ብሎ የሚጮህን መንፈስ የተቀበልንበት ቅባት ነው። እንደ ልጆች ስለሆናችሁ ደግሞ ይላልኮ ገላትያ ምዕራፍ 4 ቁጥር 6 ላይ አባ አባት ብሎ የሚጮህ የልጅነትን መንፈስ ሰጣችሁ ይላል። ጌታ ስሙ የተባረከ ይሁን። ስለዚህ የመጀመሪያው ይሄ ነው። እግዚአብሔር አምላክ ለሕይወታችን የወሰነው ለክርስቶስ የወሰነውን ነገር ነው። እሱ ነው በቃ የወሰነው። የተጠራ ነው ክርስቶስ ያለውን ሊኖረን የሆነውን ልንሆን ነው። ጸጋ ክርስቶስ ያለውን እንድንሆን ክርስቶስ የሆነውን እንድንሆን የሚያስችል የእግዚአብሔር የቸርነት ሥራ ነው። ክብር ለጌታ ይሁን። ክብር ለስሙ ይሁን። ምን አይነት መታደል ነው እውነት! ምን አይነት መታደል ነው የዚህ እድምተኛ መሆን፣ የዚህ ታላቅ ዓላማ እድምተኛ መሆን። ምን አይነት መታደል ነው እዚህ ማህበር ውስጥ መገኘት። ምን አይነት መታደል ነው የዚህ ጥሪ እድምተኛ መሆን። ምን አይነት መታደል ነው! ምን አይነት ቃላት አይገልጸውም። አልቅሰንም ጩኸንም ምን ገልጸው ነገር አይደለም። ታድላችኋል። አሜን። የታደላችሁ ናችሁ። ይሄ ቢገባን እኮ በጣም ቢገባን እና በዚህ ፕሮሰስ ብንደረግ በሰው ሞት አንደሰትም። ከምን እየጎደለ እንደሆነ ስለሚገባን በማንኛውም ሰው ሞት አንደሰትም። ማንኛውም ሰው እንዲሞት ማንፈልግም። ከዚህ ስለሆነ የሚሞተው ከዚህ ስለሆነ የሚጎልም። ይሄ ነው የእግዚአብሔር ጥሪ። ሐሳቡ እሱ ነው። ለሚወደው ልጁ ያዘጋጀለትን እኛ በርሱ ሥራ በርሱ በኩል ከርሱ ጋር እንድንወርስ ነው። የኔ ህይወት በሉ እስኪ የታቀደው በርሱ ነው። የታሰበው በርሱ ነው። የሚያልቀውም በርሱ ነው። ፍጻሜም ከርሱ ጋር ነው በሉ እስኪ። ስሙ ለዘላለም ይባረክ። ፍጻሜያችን ከርሱ ጋር ነው። እንደዛ ታስበን ነው የተፈጠርነው። ስለዚህ ልክ እንደ አዶፕሽን ወሰዱትና ከኛ መፈጠርና ሰው የሚባለው ወደ መኖር ከመምጣቱ በፊት there was a family
አብ ወልድ መንፈስ ቅዱስ የሚባል ፋሚሊ አለ፣ ቤተሰብ አለ። ግን እግዚአብሔር አንድ ቀን ወሰነ በልጁ ሥራ አማካኝነት ከዛ ፋሚሊ የሚቀላቀል ስማቸውን ጥሩና ያ ሰው የዛ ፋሚሊ ሜምበር እንዲሆን ወሰነ። ያን ነው ኤፌሶን የሚናገረው። ያን ነው የሚናገረው በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት፣ ወደ ሆነ ቤት እኮ አይደለም ወደ አብ መግባት አለን። እንግዲያስ ከእንግዲህ ወዲህ ይላል ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በእርሱ ሥራ የሥላሴ ቤተሰብ ሆነን በክርስቶስ ኢየሱስ በኩል በክርስቶስ ኢየሱስ አማካኝነት በሥላሴ ውስጥ ያለውን ነገር ተካፋይ እና ወራሽ ተደረገ። አሁን የአምላክ ቤተሰብ ነን። አሁን የአምላክ ቤተሰብ ነን። ይሄ የመንፈስ ቅዱስ የመጀመሪያው ባፕቲዝም ነው። He baptized us into the family of God. ወደ እግዚአብሔር ቤተሰብ አጠመቀን። እስኪ በሉ ወደ እግዚአብሔር ቤተሰብ ተጠምቀያለሁ በሉ እስኪ። በደም በሉት ወደ እግዚአብሔር ቤተሰብ ተጠምቀያለሁ። አሁን ህብረቴ አንድነቴ ማህበራዊነቴ ወይም ማህበርተኝነቴ ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር ነው። ወንጌል የሚሰበከው ሰዎችን የዚህ ማህበር አባል ለማድረግ ነው፣ ማለት ተጋሪ ለማድረግ ነው። ወደዚህ ኮይኖኒያ ሰዎችን ለማምጣት ነው፣ ወደዚህ ህብረት ማለት ነው። እግዚአብሔርን በልጁ በኢየሱስ ክርስቶስ የምስራች ወንጌል የጠራን ወደዚህ ህብረት ነው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ስለዚህ የመንፈስ ቅዱስ የመጀመሪያው ስራ በህይወታችሁ ይሄ ነው። በእኔም ህይወት የሰራው ይሄ ነው። ግልጽ ነው ባጭሩ። ጌታ ስሙ ይባረክ። ስለዚህ ጥሪያችን ወደዚህ ህብረት፣ ወደዚህ ፖዚሽን በክርስቶስ በሥላሴ ወዳለ ስፍራ ነው ጥሪያችን። እስኪ በሉት ጥሬ በሉ እስኪ። ወደ ሥላሴ ስፍራ ነው በሉ እስኪ። አዎ ወደ ሥላሴ ስፍራ ነው። ይሄ እግዚአብሔር ሐሳብና ዕቅድ ነው። ይሄን ደግሞ የሰራው በቃሉ ስብከት ሞኝነት እና በመንፈስ ቅዱስ አሰራር ነው። በዚህ ነው፣ በሁለቱ ነው። የመጀመሪያው ባፕቲዝም ይሄ ነው። የመጀመሪያው መቀባት ይሄ ነው። የመጀመሪያው ቅባት ይሄ ነው። ይሄ ቅባት ዘላለማዊ ቅባት ነው። በእኛ ውስጥ ይኖራል፣ ወደ እውነት ሁሉ ይመራናል። እግዚአብሔር አብን እንደ አባት እንድናውቀው አድርጎናል። አባ አባት ብለን እንድንጮህ ያደረገን በውስጣችን ያደረው ይሄ ቅባት ነው። እግዚአብሔር ስሙ የተባረከ ይሁን። ግልጽ ነው እያልኩ ያለሁት? ግልጽ ነው ያልኩት? በመንፈስ ቅዱስ መታደስና መታጠብ። ስለዚህ የመጀመሪያው ቅባት አድሶናል፣ አጥቦናል። አሜን። በሴል ትምህርታችሁ ላይ የላኩት አለ። ያ ምንድነው? ጆሮ ይቀባ ነበር መጀመሪያ በደም፣ ከዛ የመጀመሪያ ይሄኛው ጣት፣ ከዛ የኛው ጣት ይቀባ ነበር፣ ከዛ በኋላ ዘይት ደግሞ እንደዚህ ይቀባል። ይሄ ምሳሌ ሆኖ የሚናገረው በክርስቶስ ኢየሱስ ስላገኘ ነው። የመጀመሪያ መዳን ወይም የመጀመሪያ ቅባት ነው። በኋላ ግን ደግሞ እግዚአብሔር አምላክ ሰዎችን ለጠራቸው ጥራ ስራ ለመልካም ስራ በሚለዩበት ጊዜ ደግሞ በሚለዩበት ጊዜ ብቻ አይደለም፣ በአጠቃላይ ማንኛውም ይሄን የመጀመሪያውን ባፕቲዝም ያገኘ ሰው ሁሉ ሁለተኛውን ባፕቲዝም እንዲያገኝ እግዚአብሔር ይፈልጋል። የዚህ ፕሮግራም ያሆኑ ዋና ማዕከል የሱ ነው። የመጀመሪያው ቤተሰብ አድርጎናል፣ ከክርስቶስ ጋር ዩናይት አድርጎናል፣ ከአሮጌው ሰው ገላግሎናል፣ ክርስቶስን እንድንለብስ አድርጎናል። ጌታ ስሙ የተባረከ ይሁን። የተጠመቃችሁ ክርስቶስን ምን ብላችሁታል ይላል? ለብሳችሁታል። ገላትያ ምዕራፍ 3 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ክርስቶስን ምን ብላችሁታል ይላል? ቅድም እንዳልኩት ያ ልብስ አሁን ይሄ ቢሆን ማለት ነው። እዛ ለምሳሌ ፐርፕል የሆነ ቀለም ያለው በርሜል ውስጥ ብታስገቡት ሲወጣ ፐርፕል ሆኖ ነው የሚወጣው፣ ለብሶ ማለት ነው። ሌላ መልክ፣ ሌላ ነገር ይዞ። ስለዚህ መንፈስ ቅዱስ መጀመሪያ በመንፈስ ቅዱስ ስንጠመቅ የተደረገው ነገር ክርስቶስን ለብሰናል። ጌታ ስሙ ይባረክ። አሜን ነው። ይሄ ክርስቶስን የለበሰው ሰው ደግሞ አዲስ ፍጥረት ይባላል።
በመንፈስ ቅዱስ መታደስና መጣጠብ ወይም ለአዲስ ልደት የሚያበቃ መታጠብና መታደስ የሚባለው እሱ ነው። እግዚአብሔር ስሙ ይባረክ። ሪኒዋል ማለት ነው። አሜን። ያ ከሆነ በኋላ በዚህ እንድናቆም የእግዚአብሔር ፈቃድ አይደለም። ገብቷችኋል? እዚህ ላይ ያነበብኩት ኤፌሶን ላይ በርሱ ሥራ ወደ አብ መግባት አለን ይላል። በጌታ በኢየሱስ ክርስቶስ ሥራ ወደ አባታችን ወደ እግዚአብሔር መድረስ አግኝተናል። ኢየሱስ ክርስቶስ በእኛ ውስጥ ሆናል። እኛ በክርስቶስ ሆነን ወደ አብ መግባትን አግኝተናል። ወደ አብ መግባት ብቻ ሳይሆን ግን አሁን ደግሞ ሌላ ፕሬዘንስና ሌላ ነገር ያስፈልጋል። ዛሬ በጣም ክሊር ይሆንላችኋል ብዬ አስባለሁ። እርሱ ደግሞ ሁለተኛው የመንፈስ ቅዱስ መጠመቅ ነው። በመንፈስ ቅዱስ መሞላት፣ በመንፈስ ቅዱስ መሞላት። የመጀመሪያው ክራይስትን ኢናስ ያደረገ ነው፣ እኛን ኢን ክራይስት ያደረገ ነው። ነገር ግን ሁለተኛ ልምምድ አለ። ይሄ ወሳኝ ነው በጣም። ሁለተኛው ልምምድ አሁን ቅድም መንፈስ ቅዱስ የመጣው በልባችን ኢየሱስን ለማንገስ ነው። ኢየሱስን አነገሰው፣ ገለጠው። የኃጢአታችን ይቅርታ እንደተቀበልን፣ የኃጢአታችን ስርየት እንደተቀበልን፣ የእግዚአብሔር ልጆች እንደሆነን መንፈሱ ከመንፈሳችን ጋር ሆኖ መመስከር ስራው ነው በውስጣችን ሆኖ። ጌታ ስሙ የተባረከ ይሁን። እንደ ጸደቅን እርግጠኛ አደረገን፣ እንደ ዳንን እርግጠኛ አደረገን። ግን ደግሞ የምንኖረው በዚህ ዓለም ነው፣ ያለነው በዚህ ዓለም ነው። የተጠራ ነው ወደ አብ ወደ ወልድና ወደ መንፈስ ቅዱስ ህብረት ነው። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ የእግዚአብሔር አብ ፍቅር የልጁ የኢየሱስ ክርስቶስ ጸጋ። ጸጋ ማለት ቅድም ብያቸዋለሁ፣ የእግዚአብሔር ሙላት በእርሱ ይኖር ነበረ። ሳልጨርሰው ነው ያቆምኩላችሁ። ያን ሙላት ትቶ መጣ ጌታ ኢየሱስ። መጽሐፍ እንደሚናገር ፊልጵስዩስ ምዕራፍ 2 ላይ ራሱን ባዶ አደረገ ይላል። መጀመሪያ የእግዚአብሔር ሙላት ሁሉ በማን ነበረ? በእርሱ ነበረ። ከዛ ባዶ አደረገ ራሱን። ሰው ሲሆን ምን ሆነ? ንገሩኝ እስኪ በደም ሁለት ብርጭቆ ቢኖር ብላችሁ አስቡና አንዱ በቃ ተቀዳ፣ ባዶ ሆነ። እግዚአብሔርነቱን እንደ መቀማት ነገር አልቆጠረውም ይላል። እና ያለ ልክ ራሱን ዝቅ አደረገ፣ እስከ ሞት ድረስ የታዘዘ ሆነ ይላል። ባዶ አደረገ ራሱን፣ ባዶ አደረገ። የመለኮት ሙላት በሰውነት ተገልጦ ይኖርበት የነበረው ጌታ ማለት ነው፣ ባዶ ሆነ። ከዛ ስለ ኃጢአታችን ዕዳን ከከፈለ በኋላ ኤሎሂም ኤሎሂም ላማ ሰበቅታኒ ብሎ ነፍሱን ቤዛ አድርጎ ከሰጠ በኋላ እንደገና የመለኮት ሙላት ወደ እርሱ መጣ፣ ተሞላ። ቆላሴስ እሱን ነው የሚናገረው ምዕራፍ 2 ቁጥር 9 ጀምሮ ስታነቡ። እናንተም ይላል፣ እመለሳለሁ መሀል ላይ ይችን አስገብቼ ልመለስ። ጌታ ስሙ ይባረክ። ከኔ ጋር ናችሁ አይደለ? ክብር ለስሙ ይሁን። ቆላሴስ ጌታ ስሙ ይባረክ። ለምን ባዶ ሆነ? አያችሁ፣ መጀመሪያ እንደ አምላክ ልጅና እንደ አምላክ እንደ ስላሴ ቤተሰብ እንደ ስላሴ አካል ነው ሙላት የነበረው። አሁን ግን ሰው ሆነ፣ ሰው ሆነ። ጸጋ ማለት ክርስቶስ ሰው ከሆነ በኋላ የተሞላው ሙላት ማለት ነው። እየሰማችሁ ነው? እኛ ሁላችን ከምኑ ተቀብለን ከሙላቱ ምን ብለን? ሰው ከመሆኑ በፊት ከነበረው ሙላት መቀበል አንችልም። የተገዛ አይደለም፣ የእኛ አይደለም። ስለዚህ በመሃል መጣ፣ ሞተ፣ በደሙ ገዛ። ጌታ ስሙ ይባረክ። በእርሱ ስራ ያ ሙላት የእኛ ሆነ። እሱ ለምን ባዶ ሆነ ካላችሁ ሰው ስለሆነ። እንደገና ግን ከሙታን በኩር ሆኖ በመነሳት ያ ሙላት ወደ እርሱ መጣ። ጌታ ስሙ ይባረክ። በትንሣኤ የመጣው ሙላት ሁሉ ለእኔና ለእናንተ ጸጋ ሆኖ የተሰጠ ሙላት ነው። የገባችሁ አይመስለኝም። ሙላቱ አሁን የኛ ሆነ እያልኳችሁ ነው። መንፈስ ቅዱስ ሲያጠምቀን የሆነው ነገር ምንድን ነው? ከሙላቱ ተቀብለን በጸጋ ላይ ጸጋ በዛለን ይላል።
ቆላሲስ ምዕራፍ 2 ቁጥር 9 በርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣን ሁሉ ራስ በሆነ በርሱ ሆናችሁ እስኪ በሉ በርሱ ሆኜ በሉ እስኪ በቃ ያንተ ህይወት የተወሰነው እንደዚህ ነው በርሱ ሆኜ በሉ እስኪ መቼ ነው በርሱ ሆንኩት መንፈስ ቅዱስ ባጠመቀኝ ጊዜ በርሱ ሆናችሁ ይላል በርሱ ሆናችሁ ተሞልታችኋል በርሱ ሆናችሁ ምን ብላችኋል በምንድን ነው የተሞላችሁት እርሱ በተሞላበት ነገር ተሞልታችኋል ክርስቶስ በተሞላበት ነገር ተሞልቻለሁ በል እስኪ ድጋሙ እስኪ እንደገና በደም መንፈስ ቅዱስ ወደ ክርስቶስ ሲያጠምቀኝ ብርጭቆ ያዙና ወይ ቃ ባይነ ህሊናችሁ እቃ ያዙና አንድ ትልቅ ጃር ውስጥ ብርጭቆ ውሃ ይሞላበት ባዶ የሆነውን አስገቡ ምንድነው የሚሆነው በዛ ጃር በዛ እቃ ውስጥ ያለው ውሃ የሞላው የናንተ ሙላት ይሆናል አሜን ለምን ገብታችኋል እዛ ውስጥ ነው ያላችሁ ወደ ክርስቶስ ሲያጠምቀን የሆነው ነገር እሱ ነው እናንተ በርሱ ሆናችሁ አሁን በራላችሁ ጌታ ስሙ ይባረክ እኔ በርሱ ሆኜ በሉስኬ ተሞልቻለሁ በሉስኬ የኢየሱስ ክርስቶስ ሥራ ይዞልኝ የመጣው ይሄን ነው ማለት ነው በርሱ ሆናችሁ ተሞልታችኋል ይሄ የተሞላውት ነገር ጸጋ ይባላል አሜን ማለት የተፈጠረ አይደለም የኔ አይደለም የተፈጠረ የወልድ ነው በተፈጠረ naturally from the beginning የወልድ ነው የኛ አይደለም የኛ እንዲሆን ደግሞ ምንም ነገር አላደረግንም የማድረግም ብቃት የለንም ከወደደን ከትልቅ ፍቅሩ የተነሳ ግን እግዚአብሔር አብ ፈቀደልን ይሄ እንዲሆን መጀመሪያ አስቀድሞ አሰበ አቀደ ወሰነ ጊዜው ሲደርስ ልጁን ኢየሱስ ክርስቶስን ላከ ይሄ የኛ እንዲሆን ሜሪት እንድናደርግ የሚያደርግ ስራ ክርስቶስ ሰራለን አሜን ከዚህ የተነሳ የኛ ሆነ ጌታ ስሙ ይባረክ የመጀመሪያው ባፕቲዝም ይሄ ነው ጌታ ስሙ ይተባረክ አሜን የክርስቶስን ፕሬዘንስ ይዞ የመጣ ባፕቲዝም ነው ሁለተኛው ግን